ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጠዋት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። የሚያስተምሩን መምህር መስፍን ይሆናሉ። ወደ መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትምህርታችን ርዕስ የሚሆነው እኔ ኃጢአተኛ ነኝና ከእኔ ተለይ የሚል ይሆናል። ይህንን ኃይለ ቃል የምናገኘው በቅዱስ ሉቃስ ወንጌል በምዕራፍ 5 ቁጥር 8 ላይ ሲሆን የትምህርቱ ዋና መሠረታዊ ዓላማ ሁሌም ኃጢአታችንን ማሰብ፣ ሁሌም በደላችንን ማሰብ፣ ሁሌም ኃጢአታችንንና በደላችንን እያሰብን ራሳችንን በእግዚአብሔር ፊት ዝቅ ማድረግ እንዳለብን ማሳወቅ ነው። ስለ ቃሉ የቃሉ ባለቤት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነና የተወደሰ ይሁን። እኔ ኃጢአተኛ ነኝና ከእኔ ምን በል አለ? ከእኔ ምን በል? ከእኔ ተለይ ወይም ከእኔ ራቅ ይላል። ቃሉን ከቁጥር 3 ጀምሮ እንመለከታለን። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ አለ። እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር ይላል። ከታንኳይቱም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር ይላል። በታንኳይቱ ውስጥ ቁጭ ብሎ ያስተምር የነበረ ማን ነው? በታንኳይቱ ውስጥ ተቀምጦ ያስተምር የነበር ይሰብክ የነበር የኛ ጌታ ኢየሱስ ክርስቶስ ነው። ከዚህ ዓለም ጋር ለመለየት ወደ እግዚአብሔር ቤት ቀረብ ብለን ልንማር ያስፈልጋል። አምላክነቱን መረዳት ለሚፈልጉ ከሞት ያዳናቸውን ጌታ፣ ከኃጢአት እስራት ነፃ ያወጣቸውን ጌታ፣ ከዳብሎስ ባርነት ነፃ ያወጣቸውን ጌታ፣ ከዳብሎስ እስራት የፈታቸውን ጌታ ለማወቅ ለሚሹ ክርስቲያኖች ዛሬም ቤተ ክርስቲያን ታስተምራለች፣ ነገም ታስተምራለች፣ ተነገ ወዲያም ታስተምራለች፣ እስከ ምጽአት ድረስ ታስተምራለች። ቤተ ክርስቲያን እንዲህ እያለች ኖ ደቂቅዬ ወስምዑኒ ፈሪሃ እግዚአብሔር እምሕርክሙ፣ ልጆቼ ኑ ስሙኝ እግዚአብሔርን መፍራት አስተምራችኋለሁ እያለች ታስተምራለች። ቤተ ክርስቲያን የምታስተምረው ስለ እግዚአብሔር ነው። ቤተክርስቲያን የምታስተምረው ስለ ሃይማኖታችን ነው። ቤተክርስቲያን የምታስተምረው ትሕትና እንዲኖረን፣ መልካሞች እንድንሆን፣ ስነ ምግባር እንዲኖረን፣ በፈሪሃ እግዚአብሔር እንድንኖር ቤተክርስቲያን ታስተምራለች። ሌላ ትምህርት የላትም። እናትና አባትን አክብር ነው ትምህርቷ። በስነ ምግባር ኑር ነው ትምህርቷ። ጾም ጸልይ ነው ትምህርቷ። ስገድ ነው ትምህርቷ። ዘምር ነው ትምህርቷ። ታመን ነው ትምህርቷ። አመስግን ነው ትምህርቷ። እግዚአብሔርን አምልክ ነው የቤተ ክርስቲያን ትምህርቷ። እግዚአብሔር ቤተሰቦች፣ ሁሌም ወደ እርሷ ለሚመጣ ሁሉ የሕይወትን ቃል ትመግባለች። ሁሌም ወደ እርሷ ለሚቀርብ ሁሉ የእውነትን ቃል ትመግባለች። ሁሌም ወደ እርሷ ለሚመጣ ሁሉ ሰላምን እንዲተነፍስ፣ የሰላምን አየር እንዲተነፍስ ታደርጋለች። በፍቅር እንዲኖር ታደርጋለች። ተፋቀሩ በበይናቲክሙ እስመ ተፋቀሩ ወይደመስሶን ለኩሉ ኃጣውኡ። እርስ በርሳችሁ ተዋደዱ። እርስ በርሳችሁ ሰላም ሁኑ። እርስ በርሳችሁ የእግዚአብሔር ወዳጆች ሁኑ፣ የእግዚአብሔር ቤተሰቦች ሁኑ። መፋቀር፣ በሰላም መኖር ኃጢአትን ሁሉ ይደመስሳል እያለች ቤተክርስቲያን ታስተምራለች። ክብር ለአምላካችን ለእግዚአብሔር ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ቤተ እግዚአብሔር ልጆ ራካ
ሆናችሁ በዚህ ቦታ ተገኝታችሁ ለእግዚአብሔር ተገዙ። እግዚአብሔር የሚገዛ እግዚአብሔር የሚታመን እግዚአብሔርን የሚያመልክ የሚዘምር መልካም አገልጋይ ቤተ ክርስቲያን ያስፈልጋታል። በንጹህ ልቦና ሆኖ የሚጸልይ ንስሐ የሚገባ ሁሌም በዚህ ቦታ የሚሰበሰብ ልጅ ቤተ ክርስቲያን ትፈልጋለች። ሁሌም በዚህ ቦታ ተሰብሰቡ። ዘመኑ ክፉ ነው። ዘመኑ የጭንቅ ዘመን ነው። ዘመኑ የመከራ ዘመን ነው። ዘመኑ የፈተና ዘመን ነው። ዘመኑ ባችንን የምናፈስበት ዘመን ነው። የሰላም ዘመን አይደለም። አስተውሉ። የዘመን ክፉ ዘመን ነው። በሽታ የበዛበት ዘመን፣ ሰቆቃ የበዛበት ዘመን፣ መከራ የበዛበት ዘመን፣ ፈተና የበዛበት ዘመን፣ እርስ በርስ መከዳደር የበዛበት ዘመን፣ ዘረኝነት የበዛበት ዘመን፣ አድመኝነት የበዛበት ዘመን፣ ወጠኝነት የበዛበት ዘመን፣ መጠላላት የበዛበት ዘመን፣ እርስ በርስ አሳልፎ መስጠጣጠት የበዛበት ዘመን ነው። አስተውሉ። በዚህ ዘመን ታዲያ ለክርስቶስ ልንገዛ ያስፈልጋል። ወደዚህ ልንመጣ ያስፈልጋል። አያችሁ፣ በዚህ ቦታ ስንሰባስብ ሰላማችን እግዚአብሔር ነው። መድኃኒታችን እግዚአብሔር ነው። መድኃኒት እርሱ ነው። ሰላም እርሱ ነው። ያለ እርሱ ሰላም የለም። ያለ እርሱ መዳን የለም። ያለ እርሱ በረከት የለም። ያለ እርሱ መንቀሳቀስ የለም። ያለ እርሱ ተኝቶ መነሳት የለም። ያለ እርሱ ምግብን ከጉሮሮ ማውረድ፣ መጠጥን ከጉሮሮ ማውረድ የለም። ሁሉ ነገር የሚሆነው በእግዚአብሔር ነው። አይታችኋል፣ ሰምታችኋል። ዓለም ዘመን በወለደው በሽታ እየተሰቃየች እያለቀሰች እያነባች ነው ያለች። ከተንኮለኝነታችን ብዛት እየተነሳ እግዚአብሔር የመጣብን በሽታ፣ ይህ በሽታ ከእኛ ዘንድ ሊጠፋ የሚችለው ምን ስንሆን ነው? እርስ በርሳችን ስንፋቀር፣ ሰላም ስንሆን፣ የበረከት ልጆች ስንሆን፣ ወደ ቤተ ክርስቲያን ስንመጣ፣ ስንጸልይ፣ ስናለቅስ፣ ስናነባ፣ ጌታ ሆይ ለአንተ የማይቻል የለም፣ እባክህን ይህን በሽታ ከኛ አርቅልን፣ ከኛ አጥፋልን ብለን ስንጸልይ የበሽታ በእግዚአብሔር ኃይል ይጠፋል። ክብር ለአምላካችን ለእግዚአብሔር ይሁን። ብዙ በሽታዎች አሳልፈናል። ብዙ በሽታዎች ከዛሬ 110 ምናምን ዓመት በፊት የአዳር በሽታ የሚባል በሽታ እንደነበረ አባቶቻችን ይናገራሉ። ከአንድ ቤት 5-6 አስከሬን፣ ከአንድ ቤት 6-7 አስከሬን የሚወጣበት ዘመን ያ የአዳር በሽታ 5-6 ሰው በአንድ ቤት እየገደለ ሲያሰቃያቸው እንደነበረ፣ መጨረሻ ግን በጸሎት በእንባ በልቅሶ በሐዘን በትካዜ ያንን በሽታ እግዚአብሔር እንዳጠፋላቸው ሁሉ ቀደምት አባቶቻችን ቅድሚያቶቻችን ይናገራሉ። ይህም በሽታ ይጠፋል። የሚጠፋው እኛ አንድ ስንሆን ነው። የሚጠፋው እኛ በፍቅር ስንኖር ነው። የሚጠፋው እኛ ዘረኝነትን ከልቡናችን አጽድተን የእግዚአብሔር ልጆች መሆን ስንችል ነው። የእግዚአብሔር ልጅ ዘረኝነትን አያስብም። የእግዚአብሔር የሆነ ሰው ተንኮል አያስብም። የእግዚአብሔር የሆነ ሰው ወገን እየለየ አይጎዳም። የእግዚአብሔር የሆነ ሰው በኃጢአትና በበደል አይኖርም። ሁሌም በንስሐ፣ ሁሌም በሐዘን፣ ሁሌም በእንባ ይኖራል ማለት ነው። ስለዚህ እግዚአብሔር ከእኛ ጋር ሲሆን ይህንን ሁሉ በሽታውንም መከራውንም ችግሩንም ሁሉ እናልፈዋለን ማለት ነው። እና እግዚአብሔር እንዲያስተምረን በታንኳይቱ ውስጥ ቁጭ ብሎ ያስተምር እንደነበረ እኛንም እንዲያስተምረን በአይን እያየ ነው ባያስተምረን፣ በመምህራነ ወንጌል ላይ እያደረ በሰበካያነ ወንጌል ላይ እያደረ እንዲያስተምረን። እኛ ወደ የት ልንመጣ ያስፈልጋል? ወደ እግዚአብሔር ቤት፣ ወደዚህ ቅዱስ ስፍራ፣ በረከት ወደሚገኝበት፣ የሰላም ዝናብ ወደሚዘንብበት፣ የሰላም ነፋስ ወደሚነፍስበት፣ ወደዚህ ቅዱስ ስፍራ ልንመጣ ያስፈልጋል ማለት ነው። ሕዝቡን ያስተምር ነበር ካለ በኋላ ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል መረባችሁንም ለማጥመድ ወደ ባሕሩ ጣሉ አለው ይላል። መረባችሁንም ወደ የት ጣሉ አለው? ወደ ባሕሩ ጣሉ ያለው ይላል። በዛ ባሕር ውስጥ እነ ስምዖን ሲለፉ አድረዋል።
ምግብ ለማግኘት አሳ ለማግኘት የሚበላ ለማግኘት ሌሊቱን ሙሉ ሲደክሙ ሌሊቱን ሙሉ ሲለፉ አድረዋል። ነገር ግን አንዲትም አሳ ያዙ። ከማንተ ለይተው ነው አሳ ለማጥመድ ወደ ባህር ይወረዱ? ከማንተ ለይተው ነው ከእግዚአብሔር ተለይተው? እግዚአብሔር ከነሱ ጋር ስላልነበረ፣ እግዚአብሔር ከነሱ ጋር ስላልቆመ፣ እግዚአብሔር ከነሱ ጋር ስላልሆነ አንዲትም አሳ መያዝ አልቻሉም። ሌሊቱን ሙሉ ሲለፉ አደሩ። ሌሊቱን ሙሉ ሲለፉ አደሩ። ሌሊቱን ሙሉ ሲታክቱ አደሩ። አንዲትም አሳ አልያዙም። አንዲትም አሳ አልያዙም። ስምዖንም መልሶ አቤቱ ሌሊቱን ሁሉ አደረን፣ ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው ይላል። እግዚአብሔር ከመካከላቸው ስላልቆመ፣ እግዚአብሔርም በሕሊናቸው ስላልያዙ ከንቱ ድካም ሆነባቸው። አንተም ውስተ ትደክሙ ወአንተም ውስተ ትሰርሁ ይላል። እናንተ ትደክማላችሁ፣ እናንተ ፈጽሞ ትሰቃያላችሁ ወይም ትደክማላችሁ ማለት ነው። እግዚአብሔር የሌለበት ነገር ሁሉ አይስተካከልም። እግዚአብሔር የሌለበት ነገር ሁሉ አይሳካም። እግዚአብሔር የሌለበት ነገር ሁሉ አይከናወንም። ዛሬ ብዙዎች ከእግዚአብሔር ተለይተው ይሮጣሉ። ከእግዚአብሔር ተለይተው ይደክማሉ። ከእግዚአብሔር ተለይተው ይለፋሉ። ከእግዚአብሔር ተለይተው ይወጣሉ። ነገር ግን አንዲትም ነገር አይሳካም። ለዚህ ነው በረከት የማይኖራቸው፣ ረድኤት የማይኖራቸው። ይደክማሉ፣ ይሮጣሉ። አትርከሙ በሏቸው፣ አትሮጡ በሏቸው፣ አትልፉ በሏቸው። ሩጫችሁ ከንቱ ነው በሏቸው፣ ድካማችሁ ከንቱ ነው በሏቸው፣ ልፋታችሁ ከንቱ ነው በሏቸው። ከእግዚአብሔር ጋር ሁኑ፣ እግዚአብሔር ከእናንተ ጋር ይሆናል። የዛን ጊዜ የምትሹትን ታገኛላችሁ፣ የምትለምኑት ይሰጣችኋል በሏቸው። እንዲህ ነው የሚለው ወዘይን በለንሳሎ ይሁፍቶ ዘለሰይን ፈቃዱ ወይ ሰማነ ለለበለፋቂ ንጽሁ ያለ ጥርጥር የምንለምነው ከሆነ ገና የምንሻውን አውቁ ይሰጠናል ይላል። ያለ ምንም የምንለምነው ከሆነ ያለ ጥርጥር የምንለምነው ከሆነ ጥርጥርን ከልቡናችን አጽድተን፣ ኑፋቄን ከልቡናችን አጽድተን፣ መወላወልን ከሊናችን አጽድተን የምንለምነው ከሆነ ገና የምንሻውን አውቁ ይሰጠናል ይላል። ጥርጥርን ከልቡናችሁ አጽድታችሁ፣ ኑፋቄን ከልቡናችሁ አጽድታችሁ፣ ለወላወልን ከሊናችሁ አጥርታችሁ ወደ እግዚአብሔር ቤት ቅረቡ። ያኔ በረከት ታገኛላችሁ፣ ሩጫችሁ ሁሉ ይስተካከላል በሏቸው። እግዚአብሔር ልጆች ይልል በሉና እግዚአብሔርን አመስግኑ። ያኔ ነው ሩጫችን የሚስተካከል። ረድኤት የምናገኝ ከማን ጋር ስንሆን ነው? ከእግዚአብሔር ጋር ስንሆን ነው። አስተውሉ፣ ከእርሱ ጋር ስንሆን ነው። ከእርሱ ከተለየን ምንም ነገር አናገኝም፣ ባዶ ነው የምንሆነው። ንብ የሌለበት ቀፎ አይታችሁ ታውቃላችሁ? ከሩቅ ሲታይ በጣም ደስ ይላል። ከሩቅ ሰውት በጣም ያስደስታል። ነገር ግን ያን ቀፎ የተመለከተ ሁሉ ከዛ ቀፎ ማር አውጥቶ ለመብላት ወደ እርሱ ሲቀርብ ምንም ነገር የለበትም። ምክንያቱም በውስጡ ንብ ስለሌለ ማርም የለበትም ማለት ነው አይደል እንዴ? ስለዚህ እኛ ከእግዚአብሔር ስንለይ ማር እንደሌለው ቀፎ፣ ንቦች እንደሌሉበት ቀፎ እንሆናለን። ማር እንደሌለበት እንደ ባዶ ቀፎ ከመሆን እግዚአብሔር መንፈስ ቅዱስ ሁላችንን ይሰውረ። ከዚህ በኋላ ምን አለ? በቃልህ መረቦችን እጥላለሁ። በማን ቃል? በማን ቃል? አይሰማም እስኪ ንገሩኝ፣ በማን ቃል? በእግዚአብሔር ቃል። እልል በሉና እግዚአብሔርን አመስግኑ። በእግዚአብሔር ቃል መረቦቹን እጥላለሁ። በአንተ ቃል፣ በቃልህ መረቦቹን እጥላለሁ አለ። ከዚህ በኋላ ማንን ከእሱ ጋር አደረገ ማለት ነው? እግዚአብሔርን ከእሱ ጋር አደረገ። ይህን እግዚአብሔርን አሰበ። እግዚአብሔርን በቀኝ አቁሞ እግዚአብሔርን በመካከሉ አቁመና ያንን መረብ ወደ የጣለው በቀኝ በኩል ጣል የተባለ በቀኝ በኩል ያንን መረብ ወደ ባህሩ ሲወረውረው ከአሳው ብዛት ከአሳው መያዝ ብዛት የተነሳ መረቡን ስቦ ማውጣት አቃታቸው ይላል። እስኪ ልትበሉና እግዚአብሔርን አመስግኑ። ብን ማድረጋችሁ ልብላችሁ እግዚአብሔርን አመስግኑ። አያችሁ፣ ከእግዚአብሔር የተለየ ህይወት ባዶ ነው። ከእግዚአብሔር የተለየ ህይወት ከንቱ ነው። ሌሊቱን ሙሉ ደክመው ነበር። አንዲት አሳ ሳይዙ በሰከንድ ሽርፍራፊ ውስጥ በእግዚአብሔር ትእዛዝ ያንን መረብ ወደ ባህሩ ሲጥል ከአሳው ብዛት እየተነሳ መረቡን ጎትቶ ማውጣት ተሳናቸው እኮ ነው የሚለው። እግዚአብሔር የበረከት አምላክ ነው። እግዚአብሔር የረድኤት አምላክ ነው። ሁሌም ከእግዚአብሔር ጋር ስንሆን በረከቱ ይበዛልናል። ሁሌም ከእግዚአብሔር ጋር ስንሆን ሰላሙ ይበዛልናል።
ሁሌም ከእግዚአብሔር ጋር ስንኖር የያዝነው የጨበጥነው ሁሉ ይበረክትናል ማለት ነው። ከእግዚአብሔር ጋር መሆን ንስሐ ገብቶ ስጋውን ደሙን ለመቀበል እግዚአብሔር መንፈስ ቅዱስ ሲገዛው አይለየን። በነበረን ሰዓትና ደቂቃ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር። አስካለ አራስካለ አቤት። ምን ነው ምን ነው እንዲስክ ረፍክርስ እንደው ዝም አልሽኝ እንዴ? ዛሬ ስራ ተገባል እንዴ? እየነገርኩሽ በጧት ገባሉ በየሻንኪ ዝም ትኛለሽ እንዴ? ጉድ ፈላ እንዴ? አሁን እኮ ሩብ ጉዳይ ለሶስት ሆኗል። እኔ ማታ ነገርኩሽም እንዴ? የበቀለን እኔ ተካላለሁ ብየኩኑ ዛሬ በጧት መጣሉ ይሄድኩት እኮ። አቤት እንደው አየለ እንደው ጭራሽ ስራ እንኳን ለመሄድ ተቀስቀሰ ሆነ። እኔማ ትናንትና እንደው ትንሽ ስላበዛው ነው እንደው በዛ ምክንያት ምስ እንቅልፍ የጣለኝ። እንደው ምን አለ ብሩኪ እንደው አንተስ ብቶ እንደው ብቀሰቀሰኝ። አይ ስራ የለህም ብየኩ ነው። መጠጥ አብዝቼ ነው ተንቺ ቀረስ ብለህ ስታወራ ትንሽ አታፍርም? እንደው ስራስ ከመያስረሳ ከሆነ ምን አልብ ይቀርብ። እሺ በሉ በቃ ለማንኛውም ሰላም አሉ። እሺ ትንሽ ነገር አፋድ ወይ ረፍዶብኛል። አንቺ ደግሞ እንዴት ነው ቁርስ ብለህ ብትይኝ እንዴ? ያው አየለ። አቤት። እንግዲህ አደራህን ያቺን ነገር አደራህን እንደው አደራህን አየለ። እንደው አስካለ እንደው አንቺ ብቻ አይደለሽ እኔ ራሴ እንደው ምርን ያለኝ ነው። ይሄው መድኃኒዓለም አይለመነኝ። ይሄው ከዚህ በኋላ እንደው መጠጥ የምትባል ታደርስ አትማል። የማይ ይሄው ግዴለሽ ግዴለሽ አይደርስ መስሎ ነው ይመሻል እኮ አትማል። ብሩኬ በሉ ሰላም አሉ። አትማል ይሄው አይደርስ መስሎ ነው በሉ ግዴለም ደህና አሉ። ብሩኬ ይሄው አንተ ስለሱ አይደለም ትኩረት ትምህርት ላይ ነው ማድረግ ያለብህ። እግዚአብሔር ያውቃል። አስካለ ምን ነው እንዴት አመሻችሁ ነው? አረ አስካለ። አቤት አቤት። ምን ነው በሩን አትከፍትም እንዴ? እከፍታለሁ መጣሁ። ናሽ ምን እንግዲ ቆይ ከደረሽ እንዴ? ወይ ሰከርኩ መሰለሽ እንዴ? ቆይ ከደረሽም እሺ ቆይ እገባለሁ አልኩሽ እኮ። ወይ አስካለ ደግሞ እንዴ የጠጣው መስሎሽ ነው እንዴ? ምን እኔ ሰው እገላገላለሁ ብዬ እንዶ ለሱ የሰደደው እኔ ነው አይደለም? ሸል እሺ አረፋክን ባካሽ በቃሽ። እሺ እሺ በቃ ወይ ወክድም ወይ ሰከርኩ መስል አልሰከርክም። እሺ ቆይ እሺ ከደረሽ ቃጅ ገትም እሺ አሽ ቆይ እሺ አልሰከርክም እኮ አልኩ። ዝም ብለሽ ነው አልሰከርክም አልኩ እኮ እሺ አልኩ። እኔ ልታጥብ ሰይ እኮ ለዛሬ ብቻ ነው እኔ ማጥብ። እሺ በለኛ እሺ በለኛ የላት አስቸገረኝ። እስቲ እኔም አንዱ ስጋ ገዛላችሁ አሉ ብዬ ታኪዜ ስገባል ለቃል ብሩ ለሱ አበድር ይኖራል። እንኳን አበደር ክሳይ ጎሽ ደጋረ ለተቸገረ ማበደር ያለ ነው ወንጌል። ዛሬ ግን በጊዜ ነው የገባው። ዛሬ ነው በጊዜ ነው የገባው። ገና ቀን ነው። ምንም አልሰከርክም አልሰከርክም። እሺ እንደው እሺ እሺ በልሻው ራትህን ላምጣልህና በል ተገፈተኛ። ውይ አስካለ እኔማ ምንም አልበላም። ወዴት ነው ምንሽ? እንደው ዛሬ እንደዛሬ ቆንበሪች አላውቅም። በቃ እሺ እሺ በቃ እሺ እሺ። ቀዴ ቆይ ቆይ ግድ የለሽም አልሰከርኩም እኮ። እሺ ግድ የለሽም እኔ እገባለሁ። እሺ እሺ ግድ የለሽም ቆይ ግድ የለሽም እሺ እንዴ ብሩክ ያለህ እንዴ? አዲያስ እየሰማኋችሁ እኮ ነበር። እሱ መቼም ቢሆን አይቀየርም። እንዴ ተው ብሩኬ እንደዚህ አትበል። ለምንድን ነው እንደዚህ የምትለው ሁል ጊዜ? አንተ እኮ ስለማታውቅ ነው። ይኸውልህ ብሩኬ አባተ ድሮ ከኔ እንደው ከኔ ጋር ራሱ ሳንገናኝ በፊት የቤተ ክርስቲያን ሰው፣ ከዛ በኋላም ጿሚ፣ አስቀዳሽ፣ ቆራቢ፣ በዛ ላይ እንደው ከእኔና እሱ እንኳን ከተገናኘን በኋላ እኔ አንተን ነፍሰ ጡር ሆኜ እግሬን አጥቦ ልብሴን አጥቦ አንተም ይሄንን እስክታክል ድረስ አንተን አጥቦ ተንከባክቦ መልካም ነበር። ምን ታደርገዋለህ? ከጠማማ ጋር የዋለ ጠማማ፣ ከመልካም ጋር የዋለ መልካም የሚባለው ነው በአባት ላይ የተተገበረው። አይ እማዬ፣ እሱም ቢሆን እኮ ከጓደኛ ክፉ ጓደኛ ከሆነ እሱን መክሮ ገጽቶ ወደ ራሱ መመለስ አለበት እንጂ ጭራሽ የእነሱን ባህሪ ይዞ ወደ እነሱ መሄድ አለበት? ማይ እኔማ ማደርገው ነው
ምን ይያልከ ነው ብሩኪ? ምን ይያወራ ነው? ያው እንደው እንደሌሎቹ ልጆች አባቴ ላይ አንድ ነገር አድርጋለሁ ብለ ዋ በኋላ ከኔ ጋር ነው ጠጥ። ያው ነገርኩህ የዛሬውን አይደለም ማየት ያለበት አባቴ ቀንና መልካም ሰው ነበር አልኩ። እንግዲህ ከምን ጋር አለ ነው የሚባለው እንደዚህ ሆነ። ታዲያ አንተም እንደሌለው ክፉ እንኳን ተናግራው ከኔ ጋር እንዳትጣላ ብሩኪ እኔ ነገርኩ። እሱ ነው የሚሻለው እግዚአብሔር ያውቃል። አቤት በስም አጥራሽ እንደው በቃ ወይኔ እንደ በሽተኛስ ከዚህ ሰዓትተኛ ወይኔ ራሴ ወይኔ እንደው ሙሉ ሰውነትህም አለመፍረስ እንደው እግዚአብሔር ታምሮ ነው ራሴን ትላለህ እንዴ እንዶ አስካለ እንደው በቃ አሁን እስኪ እንደው ፍትፍቱን ስጪኝ እንዳልሽ ውይ አረ እንደው ብትኝ ይሻለኝ ነበር ቺ ወይ እግዚአብሔር በልሽ እስቲ እቺን አፍ አርግና ደሞ ወይ ቀዝቀዝ ቢያደርግልህ ወይ ጉድ ምን አገባ እንዴ ለጣጣኝ ወጣምን ወን በላሽ ከዚህ ነው ምንድን ነው መሳም ቄ ውጪ የሚጣላ ሰው አለ እንዴ ተካራው ልጅ ነው በቃ ምን ችግር አለው መንገደኛ ነው ይሆናል እማዬ ኧረ የኔ ጉር ነው ጣጥ ኧረ የኔ ጉር ነው ማን የኔ ብሩክ አረጋው ቆይ ጨብላ እዴ አመኝ እዚ አረ ይሰማ አረም ጋሽገናቸው አቆረ ቢተሰማልተው ብሩት ወይ ዘመ ማለት አርቱ በቃ እዴ ይስሙ ደም ይቸገራ ነው እዴ ከዛ ቆይ ሊኒ እግዚኦ ቆይ ለቀቀኝ ነ ቆይ ነ የዘከርኩ ነጅ ነው ነ አራ ዘከርከም ግድ ነው ግባ ቆይ ማን ነገር ቆሚ ላዘይ እንኳን እኔ ልጅ ነኝ ታዲያስ እኔ አንተ ልጅ ቆይ ነ ስማ እትዩ ቆይ ነ የኔ ነ ግድ ልህ ቁጭ በል ግድ ነው ግድ ልህ ምን አርፈ በል ግድ ልህ ቆይ እኔ ማ ቆይ መጀመሪያ እኔ ያንተ ልጅ አይደለም ታዲያ አው ደጋገምኩ እኮ የኔ ልጅ ነህ አልኩ እኮ በቃ እኮ አባዬ ታዲያ አየ የሌባ ልጅ ሌባ ነው የዘካረም ልጅ ደግሞ ዘካረም ነው አየህ ብሩኪ ወይ ማይ አንቺ አንቺ መልካም አንቺ ናት እሺ ማይ አንቺ ምን ይሻላል ግድ የለም በቃ እኔ ግድ የለም ወላዲት አምላክ ምን ነው እንደዚህ ጨከንሽብኝ እንደው አንድ ልጅ በስካር እግዚኦ መድኃኔዓለም አባቴ ምን አጠፎ እዚህ ቤት ሰው የለም እንዴ አራ አለን መጣው አለን ማን ነው እኔ ነኝ እንዴት ዋላችሁ ደህና ዋላችኋል እንዴት ዋልሽ አስኩየ እንዴት ዋልሽ? ደህና ዋልሽ? እንዴት ናችሁ? እኔ እኮ እንደው ሰው የለም እንዴ ብዬ እኮ ልመለስ ነው እንዴ? ይሁን እና ደህና ናችሁ አስኩየ? እግዚአብሔር ይመስገን እንዴት ነው ትርሶ? ደህና ነው? እግዚአብሔር ይመስገን ደህና ነው። ደህና ነው ቁጭ በሉዋ ቁጭ በሉ አረረረረ ምን የዘንድሮ ወገብ እኮ አይ እሱ ደህና ነን አየለ የለም እንዴ? አየለ ትንሽ ራሴን አመመኝ ብሎ ተኝቷል። አዎ ይሁን። ብሩኬ ምን ነው ብሩኬ ለምን ፈለጉት? አረ እኔስ እንደው ለሰላም ነው የፈለኩት። ምን ነው ብሩኬ ደን አይደለም እንዴ? እንደው ፊትሹላ እንትን አለኮ። አይ እሱስ ምን? አይ ደና ነው እግዚአብሔር ይመስገን። ይሁን ደና ከሆነ ወደ መጣው በጉዳይ ልግባ።
ይኸውልሽ እንግዲህ ያው የኔ ልጅ እንደምታውቂው በዚህ በሰፈሩ የሰው ኪስ እያወለቀ ሲጋራ እየጠጣ ይኸው ጫት እየቃመ። ታዲያ ብሩኬ አብረው ሲቅም ነው ሲያጨስ ነው ወይስ ኪስ ሲያውልቅ አይተውት ነው አሁን የመጡት? ቆይ ምንድን ነው? ረሱስ እንደው እንኳን ኪስ ሊያወልቅ ይቅርና መልካም ዛፍ መልካም ፍሬ ያፈራል የሚለው እናንተ ቤት አይደለም እንዲህ ያለው? አሁን የኔ ልጅ እንዴት አድርጎ መክሮ ከክፉ ስራ ወደ መልካም ስራ መለሰልኝ? አሁን ደግሞ ትምህርቱንም እንደው ይኸው እንዲቀጥል አደረገልኝ አይደለም እንዴ? አሁን ዛሬ ደግሞ ቤተክርስቲያን ሄዶ እያስቀደሰ ነው። ይህን ሁላ ነገር ያደረገው እኮ የአንቺ ልጅ ነው አሉ። ስጠይቅ እኮ የአቶ አየለ ልጅ ነው አሉ። አሁን ይኸው ስበር የመጣሁት እንደው ላመሰግነው አይደለም እንዴ? እኔ እኮ ግን ሁሉ ነገር ግራ ገብቶኛል። ምኑ ነው ግራ የሚገባሽ? እንግዲህ መቼም ይችን ስጦታዋን መቼ ለአንቺ ልስጥሽና ስጪዋ አንቺ መቼም እሱ ከሌለ ሌ ምን ስጦታ ነው? አንዳንዴ ቡርኬ እንዴት ዋልክ? ደህና ውላል? ጎሽ ጎሽ አየኔ ልጅ አየኔ ልጅ እንዲህ ነው ልጅ ማለት እንደው እውነቴን ነው። ቡርክ ተብሎ እኮ ስሙ ወጥቶለት እኮ እንዲሁ ያልተባረከ ስምታ አለመሰለህ እንደው አሁን እንደው እውነቴን ነው እንደው እንዲህ አንተ ያለ ልጅ እንደው አስር ቢወለድ የማይቆጭ አሁን እንደው ቡርኬ መቼም ከመጣውም ቆይቻለሁ። ትንሽ እንደው እንትን ብዬ እዚች ሰው ቀጥር ያለውኝ አሁን እንደው ይችን ስጦታ ቢጤ እንደው አምጥቼልህ ነው ብታንስም መቼም በል እንግዲህ ይችን ያዝ። ኧረ ምን አድርጌ ነው አባታችን? ይኸውልህ አይ መቼም እኮ ክርስቲያን እኮ ይህንን አድርጌያለሁ ይህንን ሰርቻለሁ አይልም። ይህንን ነው እንጂ መቼም የሰራው ስራ ትልቅ ነው። እውነቴን ነው። ዛሬ እግዚአብሔር እንጂ ያደረገው እኔ ምንም አላደረገው። መቼም ይሁን እኔ ቀና ብዬ እንዴር ስላረከኝ እችን እያነበብክ ደግሞ እንደው በደንብ እንደው እንዲማር አድርግልኝ። እኔ ነው በልሽ። ያዝ ያዝ፣ ገንደ ያዝ፣ ግድ የለህም ያዝ። ዘንበላ በል እናቴ፣ እግዚአብሔር ስጣችሁ። በሉ እንግዲህ እንደው በይ እንግዲህ አየለም ሲመጣ ሰላም በይልኝ። ነገር ግራ ገብቶኝ እንደው ሻይ እንኳን አላፈለውም። ኧረ ግድ የለም አሁን መሽቷል መሽቷል። በሉ እንግዲህ ኧረ እንደው ከመጣሁ ቆይቻለሁኝ። በሉ እንግዲህ ደህና ደሩ፣ መሽቶብኛል። እሺ አባታችን። ቆይ ግን እኔ የምለው አንተ ነህ ወይስ እዚህ ቤት ሁለት ልጅ ነው ያለው? እኔ መንታው ልጅ ያለው እንዴ ነው ወይስ ማን ነው እየሰከረ የገባው? ማን ነው ስም እየተሸለመ ያለው? ምንድን ነው እያዩ ያለውን ነገር? እኔ እኮ ግራ ገባኝ። እኔ ነኝ እንጂ ማየ እያስመሰልኩ እኮ ነው ማየ። የሰከርኩ መስሎች ነው እንዴ? እያስመሰልኩ ታዲያስ? ማየ የምታስመስለው ስካርን እንዴ? ታዲያስ አንዳንዶቹ ነጥቃችሁ ከእሳት እንደዚህ አውጧችሁ ይላል ቅዱስ ጳውሎስ። ስለዚህ እኔ አባዬን ለመመለስ ያደረግኩት ማስመሰል እንጂ አልሰከርኩም። ብሩኬ አንተ አልሰከርክም? አዎ ማየ አልሰከርኩ። እግዚኦ እግዚኦ! አቤት የኔ መድኃኒዓለም፣ እንዴት ነው የምትታዘበኝ? ድንግል ማርያም እናቴ፣ እንደው እንዴት ነው የምትታዘበኝ እንዴ? እኔ እኮ በቃ አንዴ አይኔ ማረፊያ ልጄ ተበላሸ ብዬ እንደው እንደዛ እየዬ ስልም እንደው ቁጭ ብለህ እየሰማኸኝ ነው። ስለዚህ ተዋቶልኛል ማለት ብሩኬ። እንደው እውነት አንተ አልሰከርክም? ኧረ አልሰከርኩም እንዴ እያየሽኝ። የት እንደው ድንግል ማለት ለአንቺ ምን ይሳንሻ? እንደው ይቅርበኛ ይቅርበኝ ድንግል እናቴ፣ እንደው ያለምንም ኃጢአት ውይ ያለምንም በደል አማረርኩሽ። እኔ ማረፊያ እንደው በሶስት ተነጠኩ ብዬ እየዬ ስል እንደው አስችሎ ዝም ብለህ ሰማኝ። አረ ስንት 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 ወር ፈጀብህ ይሄን ድራማ ለመስራት? ጉድ እኮ እንደ ተነሳ። ውይ እኔ አርያ መሆን ሲገባኝ፣ እኔ አስተማሪ መሆን ሲገባኝ፣ አንተ ግን መልካም ዛፍ ሆነኛ ልጅ። እኔ ነኝ እንጂ እኔ ነኝ እንጂ የማረበው ልጅ እስከ ዛሬ ለሰራሁት ለበደልኩት ኃጢአት ይቅር በሉኝ። እንደው ይቅርበኛ እስከ አይገባም። እንደው እግዚአብሔር ይቅርበኝ። ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። ቀና በልሽ አልኩ እኮ ይቅር ብያለሁ። ከዚህ የበለጠ ምን ደስታ ምን አለም አለ? ተመስገን መድኃኒዓለም። እንዴ ከአንተ መቀየር የበለጠ ምን ምን ነገር አለና ነው ይቅር ማንልን? ተመስገን ተመስገን። እግዚአብሔር ይስጣችሁ። እንደው ተመስገን አምላክ ተመስገን። ድንግል ማርያም እናቴ፣ ኧረ እንደው እግዚአብሔር ምን ይሳነዋል? ምን ይሳነዋል? እንደው እግዚአብሔር ይስጣችሁ። እንደው መድኃኒ ያለው አሜን አሜን። እናቴ ልጄ እንደው ይኑር ተባረክ። ልጅስ ውይ ተመስገን ተመስገን ተመስገን። እንደው አደራ ውይ አደራ እንደው ፈጣሪ ይቅርበል። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14